ምዕራፍ 40 እግዚአብሔርም ሙሴን እንዲህ ሲል ተናገረው ከመጀመሪያው ወር በፊተኛው ቀን የመገናኛውን ድንኳን ማደሪያ ትተክላለህ በርሱም ውስጥ የምስክሩን ታቦት ታኖራለህ ታቦቱንም በመጋረጃ ትጋርዳለህ ገበታውንም አግብተህ በርሱ ላይ የሚኖረውን ዕቃ ታሰናዳለህ መቅረዙንም አግብተህ ቀንዲሎቹን ትለኩሳለህ ለዕጣንም የሚሆነውን የወርቅ መሠዊያ በምስክሩ ታቦት ፊት ታኖራለህ በማደሪያውም ደጃፍ ፊት መጋረጃውን ትጋርዳለህ ለሚቃጠል መሥዋዕት የሚሆነውንም መሠዊያ በመገናኛው ድንኳን በማደሪያው ደጅ ፊት ታኖረዋለህ የመታጠቢያውን ሰንም በመገናኛው ድንኳንና በመሠዊያው መካከል አኑረህ ውሃ ትጨምርበታለህ በዙሪያውም አደባባዩን ትተክላለህ የአደባባዩንም ደጃፍ መጋረጃ ትዘረጋለህ የቅባቱንም ዘይት ወስደህ ማደሪያውን በእርሱም ያለውን ሁሉ ትቀባለህ እርሱንም ዕቃውንም ሁሉ ትቀድሳለህ ቅዱስም ይሆናል ለሚቃጠል መሥዋዕት የሚሆነውንም መሠዊያ ዕቃውንም ሁሉ ትቀባዋለህ መሠዊያውንም ትቀድሳለህ መሠዊያውም ቅድስተ ቅዱሳን ይሆናል የመታጠቢያውን ሰንና መቀመጫውን ቀብተህ ትቀድሳለህ አሮንና ልጆቹንም ወደ መገናኛው ድንኳን ደጃፍ አቅርበህ በውሃ ታጥባቸዋለህ የተቀደሰውንም ልብስ አሮንን ታለብሰዋለህ በክህነትም ያገለግለኝ ዘንድ ቀብተህ ትቀድሰዋለህ ልጆቹንም አቅርበህ ሸሚዞችን ታለብሳቸዋለህ በክህነትም ያገለግሉኝ ዘንድ አባታቸውን እንደ ቀባህ ትቀባቸዋለህ መቀባታቸውም ለልጅ ልጃቸው ለዘላለም ክህነት ይሆንላቸዋል ሙሴም እንዲሁ አደረገ እግዚአብሔር እንዳዘዘው ሁሉ እንዲሁ አደረገ እንዲህም ሆነ በሁለተኛው ዓመት በፊተኛው ወር በመጀመሪያው ቀን ማደሪያው ተተከለ እግዚአብሔርም እንዳዘዘው ሙሴ ማደሪያውን ተከለ እግሮቹንም አኖረ ሳንቆቹንም አቆመ መወርወሪያዎቹንም አደረገባቸው ምሰሶቹንም አቆመ ድንኳኑንም በማደሪያው ላይ ዘረጋ የድንኳኑን መደረቢያ በላዩ አደረገበት እግዚአብሔርም ሙሴን እንዳዘዘው ጽላቱን ወስዶ በታቦቱ ውስጥ አኖረው መሎጊያዎቹን በታቦቱ ዘንድ አደረገ የስርየት መክደኛውንም በታቦቱ ላይ አኖረው ታቦቱን ወደ ማደሪያው አገባ የሚሸፍነውንም መጋረጃ አድርጎ የምስክሩን ታቦት ሸፈነ እግዚአብሔርም ሙሴን እንዳዘዘው ገበታውን በመገናኛው ድንኳን ውስጥ ከመጋረጃው ውጭ በማደሪያው በሰሜን በኩል አኖረው እንጀራውን በላዩ በእግዚአብሔር ፊት አሰናዳ እግዚአብሔርም ሙሴን እንዳዘዘው መቅረዙን በመገናኛው ድንኳን ውስጥ በገበታው ፊት ለፊት በማደሪያው በደቡብ በኩል አኖረ ቀንዲሎቹን በእግዚአብሔር ፊት ለኮሰ እግዚአብሔርም ሙሴን እንዳዘዘው የወርቁን መሠዊያ በመገናኛው ድንኳን ውስጥ በመጋረጃው ፊት አኖረ የጣፋጩን ሽታ ዕጣን አጠነበት እግዚአብሔርም ሙሴን እንዳዘዘው በማደሪያው ደጃፍ ፊት መጋረጃውን ዘረጋ ለሚቃጠል መሥዋዕት የሚሆነውን መሠዊያ በመገናኛው ድንኳን በማደሪያው ደጅ ፊት አኖረ የሚቃጠለውንና የእህልን መሥዋዕት ሰዋበት እግዚአብሔርም ሙሴን እንዳዘዘው የመታጠቢያውን ሰን በመገናኛው ድንኳንና በመሠዊያው መካከል አኖረ ለመታጠቢያም ውሃን ጨመረበት በእርሱም ሙሴና አሮን ልጆቹም እጆቻቸውንና እግሮቻቸውን ታጠቡ ወደ መገናኛው ድንኳን በገቡ ጊዜ ወደ መሠዊያውም በቀረቡ ጊዜ ይታጠቡ ነበር በማደሪያውና በመሠዊያውም ዙሪያ አደባባዩን ተከለ የአደባባዩንም ደጃፍ መጋረጃ ዘረጋ እንዲሁም ሙሴ ሥራውን ፈጸመ ደመናውም የመገናኛውን ድንኳን ከደነ የእግዚአብሔርም ክብር ማደሪያውን ሞላ ደመናውም በላዩ ስለ ነበረ የእግዚአብሔርም ክብር ማደሪያውን ስለ ሞላ ሙሴ ወደ መገናኛው ድንኳን ይገባ ዘንድ አልቻለም ደመናውም ከማደሪያው በተነሳ ጊዜ የእስራኤል ልጆች በመንገዳቸው ሁሉ ይጓዙ ነበር ደመናው ባይነሳ እስከሚነሳበት ቀን ድረስ አይጓዙም ነበር በመንገዳቸውም ሁሉ በእስራኤል ቤት ሁሉ ፊት የእግዚአብሔር ደመና በማደሪያው ላይ በቀን ነበርና እሳትም በሌሊት በዚያ ላይ ነበረና